ይህ የጸሎት ኦፊሻል ዩቲዩብ ቻናላችን ነው። በዚህ ጸሎት እንደምትባረኩ እናምናለን። ላይክ እና ሰብስክራይብ በማድረግ ሌሎችንም በመጋበዝ የቻናላችን ቤተሰብ ይሁኑ። እግዚአብሔር ይባርካችሁ። እግዚአብሔር ሆይ ጠበቃህ ብዙ ነው። ምህረት ብዙ ነው። ስለኛ ያደረከው ብዙ ነው። በቃላት አይነገርም አይጨረስም ጌታ ሆይ። ሃሌሉያ ቃልህ ይናገራል በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል እንደሚል። ሁሉን ትችላል። የማትችለው በሌለበት ከሻ ውስጥ አናድራለን። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ ይላል። አምላኬ መሸሸጊያዬ ባንተ ታመናለሁ። እቺ ጸሎት ድረስ ጌታ ሆይ በልባቸው ፍርሃት ነፍሳቸውን ላራረባቸው አምላካችሁ ሁሉን ይችላል። መታመኛዬ ነህ በሉት። አምላኬ መሸሸጊያዬ ነህ በሉት። ባንተ ታመንብሃለሁ በሉት። ከአዳኝ ወጥመድ ከሚያስደነግጥም ነገር ታድነኛለህ በሉት። በላባዎች ትጋረደኛለህ በሉት። ከክንፎችህ በታች እተማመንብሃለሁ በሉት። ከሌሊት ግርማ በቀን ከሚበር ፍላጻ በጨለማ ከሚሄድ ከክፉ ነገር ከአደጋ ከቀትር ጋኔን በአንተ ምክንያት ነገሮችን አልፈራም በሉት። በአጠገቤ ሺህ በቀኝ አስር ሺህ ጥለህልኛል ስምህን አከብራለሁ በሉት። ቃልህ ይናገራል አምላኬ በዓይኖችህ ብቻ ትመለከታለህ። አቤቱ አንተ ተስፋዬ ነህ ልዑልን መጠጊያ አደረክ። ክፉ ነገር ወደ አንተ አይቀርብ መቅሰፍትም ወደ ቤት አይገባም እንደሚል ነገሮችን ክፉዎችን መቅሰፍቶችን ያራክልን ስምህ ይባረክ። አበሳችንን ያራክ ስምህ ይባረክ። ቃልህ ደግሞ መልሶ ስለኛው ተስፋን ይሰጠናል። በአንተ ተማምኗልና አስጥለዋለሁ ስሜንም አውቋልና አጋርደዋለሁ እንደሚል በአንተ እንታመናለን። ታስጥለናለህ፣ ትጋርደናለህ። ይጠራኛል፣ እመልስለታለሁ። በመከራ ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረዋለሁ፣ ረጅም ዕድሜ አጠግበዋለሁ፣ ማዳኔንም አሳየዋለሁ ይላል ቃልህ። ማዳንህን የምናይበት ዘመን ይሁንልን። ከክንፎችህ በታች እንጠለል። ሁሉን ትችላለህ። የሚሳንህ የለም። ያስጨነቀንን በእጆች ስር እንጥልልሃለን። አቤቱ አምላኬ ሁሉን ትችላለህ። ከክንፎች በታች እታመናለሁ። መጠጊያዬ ነህ፣ ጉልበቴ ነህ፣ መሸሸጊያዬ ነህ፣ መደገፊያዬ ነህ። የልቤ ሐዘን ስብራት በበረታ ጊዜ በልቤ ላይ ንጹህን ዘይት አፍስሰ ልቤን የጠገንክልኝ አንተ ነህ እልሃለሁ። አምላኬ ሁሉን ክሬዲት ለአንተ እሰጣለሁ። ክበርልኝ፣ ታመንብሃለሁ። ጉልበቴ ሆይ እወድሃለሁ። አሜን። ይህ የጸሎት ኦፊሻል ዩቲዩብ ቻናላችን ነው። በዚህ ጸሎት እንደምትባረኩ እናምናለን። ላይክ እና ሰብስክራይብ በማድረግ ሌሎችንም በመጋበዝ የቻናላችን ቤተሰብ ይሁኑ። እግዚአብሔር ይባርካችሁ።